አንጋፋ የዋታጋይና የቀርሞ የድርጅቱ ሊቀመንበር አቶ ስብሀት ነጋ ዛሬ ይህ ነው የሚባል ከፍተኛ መንግስታዊ ስልጣን ባይኖራቸውም በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ያላቸውና ይህ ነው የሚባል ተጽዕኖ የመፍጠር አቅማቸው ዛሬም የጎላ መሆኑ ይነገራል። ከኚህ አንጋፋ የዋታጋይ ጋር በአቶ መለስ ጤነት ዙሪያ ኢሳት ቆይታም አድርጓል። አቶ ስብሀት ነጋ ለቃለ ምልልሱ ፈቃደኛ በመሆናቸው ምስጋናችንን በማስቀደም ወደ ቃለ ምልልሱ እናመራለን። ሄሎ ሄሎ ጤናስልኝ ጤናስልኝ አቶ ስብሀት ጤናስልኝ ማለት ጤናስልኝ አቶ ስብሀት መረጃ ለማግኘት ፈልገን ነበር ከኢትዮጵያ ሳተላይት ቴሌቪዥን ነው እንደውለው መረጃ ስለምን ገደ ስለ ጠቅላይ ሚኒስትር መለስ ዜናዊ የተለያዩ መግለጫዎች እየወጡ ነውና አዲስ ነገር ካለ አሁን አገር ቤት ገብቷል የሚል ነገር ስለሰማን ነው ምን ስለሰማን አሁን ኢትዮጵያ አዲስ አበባ ገብቷል የሚል መረጃ ስለሰማን ይሄን ለማረጋገጥ ነበር አይመስለኝም የት ነው ያሉት በሙኔታ ላይ ነው ያሉት እንግዲህ አይ በተለያየ መንገድ ለሚዲያዎችም የተሟላ ነገር በመስጠት እርሶ ነው የሚተከሱትና ማለት ኦፊሻል የሆነ የመንግስት የግድ ኦፊሻል መሆን የለበትም አቶ ስብሀት እንግዲህ በተለያየ መንገድ እንግዲህ በቅርቡ ደግሞ አቶ በረከ ከአዲሱ አመት በፊት ስራ እንደሚጀምሩ ተናግረዋልና ይሄንንስ እንዴት ያውታል እኔ አላገኘሁትም እሱ ያው ኦፊሻል ስፖክስፐርሰን ስለሆነ ትክክል ሊሆን ይችላል እርሶስ አቶ መለስን አግኝተዋል በቅርብ ጊዜ ውስጥ? አልተገናኘንም። ማለት ከG20 ስብሰባ በኋላ አላገኘዋቸውም ማለት ነው? አልተገናኘንም። እንግዲህ በቅርቡ አቶ በረከትን ጨምሮ አራት ሰዎች ሄደው ብራስልስ ሄደው ነበር የሚልም ነገር ሪፖርተር ላይ ወጥቷን ብበናል። ማለት አራት የመንግስት ባለስልጣናት ብራስልስ ሄደው እንደጠየቋቸው አሁን ደግሞ በቅርቡ ቢሮዋቸው ሆነው ስራ እየሰሩ መሆኑንም አዲስ አርማስ ላይ ተጽፏል። ቢሮ ገብቶ ስራ እየጀመረ ማለት አይመስልም። ቢሮ ሳይሆን ቤታቸው ሆነው ስራ እየሰሩ ነው የሚል ነገር ኤስቢኤስ ለሚባል ሬዲዮ አቶ በረከት እንደተናገሩት ከአዲሱ አመት በፊት ስራ እንደሚጀምሩ አቶ መለስ ገልጸዋልና መስከረም አንድ ነው ወይስ ከዛ በፊት ነው ስራ የሚጀምሩት? እኔ ይሄ በረከት የገደፈው ነው ስለዚህ ነገር ነው ቃል ማውቀው ነገር የለኝም ያልኩት። እንግዲህ ትክክለኛው ነገር ምንድነው አቶ ስብሀት? መቼም እርሶ አንጋፋ የዋት መሪኖት በተለያየ መንገድ ይሄ ነው የሚባል ስልጣንም ባይኖሮት ሁኔታውን በቅርብ የሚያውቁ ሰው ስለሆኑ እንደው ምንድነው ያለው መረጃ? እኔ ቢኖረኝ መጀመሪያ የነበረኝ ኢንትረስት አቶ ኢምፕሬሽን አካባቢ የነበረው ኢንፎርሜሽን የነበረኝ ኢምፕሬሽን ነው። ኢንዲዝንት ካም ትሩ። ስለዚህ አሁን እሱ ስተቷል እና አሁን አጣርቼ የማውቀው ነገር ስለሌለ እንትናም በሆን እንትንም በሆን አንጋፋም በሆን ምናምንም በሆን ያው የጠየቀኝን ለመመለስ በኢንፎርሜሽን ኤኩዊፕ ላይ ያለው እንዳሉት በቅርቡ ይመለሳል ያሉት ነገር አልተሳካም። እንግዲህ ጤናቸው ስላልተመለሰ ነው ማለት ነው። እኔ አልተሳካም ሪዘንስ የስተት ሊሆን ይችላል ወስብሬ መስበት እርሶ ብቻ ሳይሆኑ አቶ በረከትም ይህንኑ ብለው ነበር ብዬ ነው። በቃ ዲዝት ሀፐን ሶር ፎርስን ተሰብሰዋል ማለት ይሆናል። አቶ መለስ ወደ ሀገር ቤት ተመልሰዋል እንዴ? አይመስለኝም። ኢንፎርሜሽን ያለኝም ይህን አይመስለኝም። አይንዶ ይሄንን አገር ቤት የሚታተሙ ጋዜጦች ለምሳሌ አዲስ አድማስ ቤታቸው ሆነው ከአራት ባለ ስልጣናት ጋር እየተገናኙ ስራ እየሰሩ ነው ብለው ስለዘገበ ብዬ ነው። ዘርዘሬ ማቆ ነገር የለኝም ግን ትክክል አይመስለኝም። ግን አቶ ስብሀት አሁን በተለያየ መንገድ ባለ ስልጣናት እናንተም ስትሰጡት የነበረው መግለጫ በቅርብ ቀን የሚል ነገር ነበር ምላሽ አላገኘም። እንደገና ደግሞ ፎርቹን ጋዜጣ ተመለሷል ሪፖርተር ውጭ ሀገር እየተዝናኑ ነው የሚል ነገር ተናገረ። አዲስ አድማስ ደግሞ አግቤት ሆነው ስራ እየሰሩ ነው የሚል ነገርና ይሄ እርስ በርሱ የተምታታ ነገር እንደው ለደጋፊዎቻችሁም ለተቃዋሚዎቻችሁ ምን መልእክት ነው የሚያስተላልፈው? ስለዚህ አሁን ያልካቸው እኔ ባላነበብኳቸው ማን ምን እንዳለ ስለዚህ ማንኛቸው ትክክል እንደሆነ እኔ ልመሰክር አልችልም። ግን ጠቅላይ ሚኒስትር መለስ ዜናዊ እንግዲህ ወደ 67 ቀን እያለፈ ነው ከመድረክ ከጠፉና በአሁኑ ሰዓት ሀገሪቱን የሚመራው ማን ነው? ኢህአዴግ ድርጅቱ ነው ገዢው ፓርቲ ነው። ግን ግለሰብ አሁን ለምሳሌ ጠቅላይ ሚኒስትር መለስ የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ናቸው። ያንንም ቦታ ማን ነው ያዘው? ተክቶ ይዘዋል እኮ ኃይለ ማርያም ከተዳከረ አመረከ ለአርሚ ንግግር ሲያደርግ ነበር። አሁን ኮንስቲቱሽን አለ ተክቶ ይሰራል ተክቶ ይሰራል ኮንስቲቱሽን ብለዋል ሳይሆን ተክቶም እየፈጸመ ነው ያለው። ተክቶ መስራት የጦር ኃይሎች ጠቅላይ አዛዥነቱን ይጨምራል። ተክቶ ማለት ተክቶ ነው። አቶ ስብሀት እንግዲህ ህግ ባለሙያዎች ጠቅላይ ሚኒስትሩ በሌለበት ጊዜ ተጠሪነቱ ለጠቅላይ ሚኒስትሩ ሆኖ እኮ ነው የሚለው ለፓርላማው ተጠሪ አይልም። አይ ተጠሪነቱ ተክቶ ካለ ያው ተጠሪነቱ ለፓርላማ ይሆናል ነው። ህገ መንግስቱ ላይ እንደዛ ይላል እንዴ? አሁን ባለሙያዎቹ ሲናገሩም እንዳነበብነውም ጠቅላይ ምክትል ጠቅላይ ሚኒስትሩ ተጠሪነቱ ለጠቅላይ ሚኒስትሩ ነው የሚለው። ምንም የሚመስለው ኮሌክቲቭሊ ካቢኔው በሙሉ ግሪንግ ለፕራይም ሚኒስተር ተጠሪነቱ ለፓርላማ ነው የቦዲ ያን ከቀካ
እሱ እንደመለስ ተጠረነቱ ለፓርላማ ግን ባለፈው እርሶ ዶቼ ቬለ ሬዲዮ ላይ ሽግግር ላይ ነን የሚል ነገር አንስተው ነበር። ምን ለማለት ነው? አላልኩም ሽግግር እስርጣን ሽግግር ምን አላላንሰው። ምናልባት እንግዲህ አባባል ላይ ሊሆን ይችላል እንደዛ የሚል ነገር ስለሰማን ብዬ ነው። አላልኩም የስልጣን ሽኩቻና የስልጣን ትግል እየተካሄደ መሆኑንም ነው በተለያየ መንገድ ላይ ላው ቀርቷ ዓለም አቀፍ ሚዲያዎችም እየዘገቡ ምንም ታር ያለውም ኩልስ ወይት በኩል ሊመጣ ይችላል ማን ቻከለው ምንም ታር ያለውም ምክንያቱም የአደግ ስራ አስፈጻሚ እጩ ፕራይም ሚኒስተር ይዞ ወደ የአደግ ምክር ቤት ሄዳል። የአደግ ምክር ቤት ካጸደቀው ወደ ፓርላማ ሄዳል። ስለዚህ በየትኛው ነው ችግር ደግሞ ምንም ብሩም የለውም። እጩም የሆነው ጠቅላይ ሚኒስትር አሁንም ከህወሓት ነው ወይስ ከሌሎቹም የሆነው? አላውቅም ከሰብሰው ነው እንጂ። መቼ ነው ይህም የሆነው? ያው ከሶስት አመት በኋላ ነው። አሁን የተመረጠው ፓርላማ ለሶስት አመት ነው። የአምስት አመት ራሴ ነው። አሁን ሶስት አመት ይቀረዋል። ወርቆ 3 አመት በኋላ ነው እንግዲህ ያው ጠቅላይ ሚኒስትር መለስ ዜናዊ ለሚቀጥሉ 3 አመታት እንደሚቀጥሉ በማመን ማለት ነው። አላማ ማለታቸው ያው ሁላችንም እናውቀው ነው። እንግዲህ አቶ ስብሃት በጣም ነው ማመሰግነው። ግን ከመስከረም 1 በፊት አቶ መለስ ቢሮ እንደሚገኙ አቶ በረከት ገልጸዋልና በርግጥ ከመስከረም 1 በፊት እናያቸዋለን? አቶ በረከት ያገኙት ኢንፎርሜሽን ይሄ አቶ በረከት ኦፊሻል ስቴትመንት ስራው እሱ ነው። ባለፈው ተናገራችሁና አልሆነም አሁንም ላይሆን አይችልም። ያላ ኢንፎርሜሽን ዳገኝ የበረከት አላወቅም ትምህርት ውስጥ አይደለም ለማለት አልችልም። እንግዲህ ከዚህ ቀደም በቀናት ውስጥ ይመለሳሉ ብለው እውን ስላልሆነ ያሁኑ ግን ቁርጥ ይመስላል። ምክንያቱም ከመስከረም 1 በፊት አቶ መለስ ቢሮ ይገኛሉ ነው ያሉትና እርሶ ይሄንን ሊያረጋግጡልን ይችላሉ ብዬ ነው። ይሄን ለማረጋገጥ አልችልም። በረከት ነው ያረጋግጠውና በረከት ይጠየቅሻል። የሶስት ስቴትመንት ግራ የሚያጋባ ስለሆነ ነው። በአንድ በኩል አቶ መለስ ከዚህ ዓለም በሞት ተለይቷል የሚል ነገር አለ። አሁን ደግሞ በእናንተ በኩል በተለይ ደግሞ አቶ በረከት ከመስከረም 1 በፊት የሚል ነገር ስለተነሱ ብዬ ነው። የበረከት ስቴትመንት ስህተት ነው ትክክል ነው ለማለት የሚያስችል ኢንፎርሜሽን የለኝም። አቶ ስብሃት አቶ መለስ በህይወት አሉ? በርግጥ እ ህይወትም አለ። ጠቅላይ ሚኒስትር ነው እኮ ያየሁት አለ። ጠቅላይ ሚኒስትር አይሞትም ማለት አይደለም ግን አለ። የት ናቸው ያሉት? እኮ ከሶስት ወራት በላይ እኮ ሊሆን ነው። እኔ አላወቅኩትም እሱ ማላወቁት መኖራቸውን ሲያረጋግጡ የት እንዳሉን ጭምር ቢገልጹ የበለጠ የተሟላ ይሆን ይላሉ ብዬ ነው። እሱ ስላልተነገረኝ አቶ መለስ እንግዲህ በተለያየ መንገድ እየተነሳ ነውና እርሱ አሉ ነው የሚሉት። በተለያየ መንገድ ባለስልጣናትም ይሄን እያላችሁ ነው። በሌላ በኩል ደግሞ ሞቷል የሚለው ነገር ተነስተዋል። በህይወት ካሉ ለምን ድምጻቸው እንኳን አይሰማም? ድምጻቸውን እንኳን ወይ ደግሞ መግለጫ እንኳን አጭር ነገር ለምን አይናገሩም? ምክንያቱም ሰውም እንዲረጋጋ ይሄ መሆን የለበትም እንደርሶ ሲያምሉት። አሁን ወሬ ፍለጋ ነው እንጂ ምን አለ አለመረጋጋት አለ? ተረጋግቷል ሀገሪቱ። መረጋጋት የሚባል ቤት ይመጣ ነው ክሪየስ ሆነዋል ክሬሲቲ ችግር የለም። አሁን ነው እንጂ አለመረጋጋት አለመረጋጋት እኮ በእያንዳንዳችን በየአእምሯችን የምንፈጥረው ነው። ወይም መጥፎ ወሬ የምንሰራ ወይም ደግሞ ጥሩ ወሬ የምንሰራ። ስለዚህ የክሬሲቲ ነው እንጂ አለመረጋጋት የሚባል ከየት መጣ ያለ? ጠቅላይ ሚኒስትር መለስ ዜናዊ ላለፉት 21 አመታት ነው ኢትዮጵያን የመሩት። እንግዲህ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና ያላቸው ሰው ናቸው እና እሳቸውን በቀላሉ መተካት አይቻልም። ህወሓትም አጠቃላይ ኢህአዴግ ውስጥም እሳቸውን የሚተካ ሰው የለም እየተባለ ነው። እኔም አውቀው ኢህአዴግን ሲመራ ነው እንጂ ኢህአዴግ ደግሞ በኮሚቴ ተደራጅቶ በየደረጃው ነው የማውቀው መለስ ሲመራ አላውቅም። አቶ መለስ ደረጃ አቅም ያለው ሰው አሁን ህወሓት ውስጥ አለ ወይም አጠቃላይ ኢህአዴግ ውስጥ? አቅም እኮ ምን መሰል ድምር ነው እኮ አንድ ሰው ዲክተር የሚያደርግ ነገር ካለማ ለጠናበት ነገር አቅም ድምር ነው። በየደረጃው ያለው አመራር ነው አመራር መሪ የሚባል ካል ብዙም አናቆምኛ። በጣም ነው የማመሰግነው አቶ ስብሃት እግዜር ይስጥልኝ። ታንኪዩ።
የሚያስችል ኢንፎርሜሽን የለም። አቶ ስባት አቶ መለስ በህይወት አሉ? በርግጥ እህ ህይወት ማለት ጠቅላይ ሚኒስትር ነው እኮ ያለው አለ። ጠቅላይ ሚኒስትር አይመጡም ማለት አይደለም ግን አለ። የት ናቸው ያሉት? እኮ ከሶስት ወራት በላይ እኮ ሊሆን ነው። አይኔ አላወቁትም እሱም አላወቁትም እንግዲህ። መኖራቸውን ሲያረጋግጡ የት እንዳሉን ጭምር ቢገልጹ የበለጠ የተሟላ ይሆን ይላሉ ብዬ ነው። እሺ ስለዚህ ከነገረን ነግሩኝ አለ። አቶ መለስ እንግዲህ በተለያየ መንገድ እየተነሳ ነውና እርሱ አሉ ነው የሚሉት። በተለያየ መንገድ ባለስልጣናትም ይሄን ይያላችሁ ነው። በሌላ በኩል ደግሞ ሞቷል የሚለው ነገር ተነስተዋል። በህይወት ካሉ ለምን ድምጻቸው እንኳን አይሰማም? ድምጻቸውን እንኳን ወይ ደግሞ መግለጫ እንኳን አጭር ነገር ለምን አይናገሩም? ይሄም የተገለጸ የለም ግን አልገለጸም ግን ምክንያት አላውቀውም። አይ እንደው ምክንያቱም ሰውም እንዲረጋጋ ይሄ መሆን የለበትም እንደው እርስዎ ሲያምኑት? አሁን ወሬ ፍለጋ ነው እንጂ ምን አለ አለመረጋጋት አለ? ተረጋግቷል ሀገሪቱ? አለመረጋጋት የሚባል ቤት ሊመጣ ነው። ክሬስ ሆነዋል። ክሬሲቲ ችግር የለም አሁን ነው እንጂ አለመረጋጋት። አለመረጋጋት እኮ በየአንዳንዳችን በየአእምሯችን የምንፈጥረው ነው። ወይም መጥፎ ወሬ የምንሰራ ወይም ደግሞ ጥሩ ወሬ የምንሰራ። ስለዚህ የክሬሲቲ ነው እንጂ አለመረጋጋት የሚባል ከየት መጣ? የትት ያለ ነው። ጠቅላይ ሚኒስትር መለስ ዜናዊ ላለፉት 21 ዓመታት ነው ኢትዮጵያን የመሩት። እንግዲህ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና ያላቸው ሰው ናቸው እና እሳቸውን በቀላሉ መተካት አይቻልም። ህወሓትም አጠቃላይ ኢህአዴግ ውስጥም እሳቸውን የሚተካ ሰው የለም እየተባለ ነው። እኔም አውቀው ኢህአዴግን ሲመራ ነው እንጂ ኢህአዴግ ደግሞ በኮሚቴ ተደራጅቶ በየደረጃ ሆኖም አውቀኝ መለስ ሲመራ አላውቅም። አቶ መለስ ደረጃ አቅም ያለው ሰው አሁን ህወሓት ውስጥ አለ ወይም አጠቃላይ ኢህአዴግ ውስጥ? አቅም እኮ ምን መሰል ድምር ነው እኮ እንበር የለውም እኮ ለሱ በየት በኩል ሊመጣ ይችላል? መምጫ እኮ የለውም ምን እንበር የለውም። ምክንያቱም ኢህአዴግ ስራ አስፈጻሚ እጩ ፕራይም ሚኒስተር ይዞ ወደ ኢህአዴግ ምክር ቤት ሄዳል። ኢህአዴግ ምክር ቤት ካጸደቀው ወደ ፓርላማ ይሄዳል። ስለዚህ በየት በየንዲያ ነው ችግር ደግሞ ምንም ሩም የለውም። እጩም የሆነው ጠቅላይ ሚኒስትር አሁንም ከህወሓት ነው ወይስ ከሌሎቹም የሆነው? አላውቅም ከሰብሰው ነው እንጂ መቼ ነው ይሄም የሆነው? ያው ከሶስት አመት በኋላ ነው። አሁን የተመረጠው ፓርላማ ለሶስት አመት ነው ለአምስት አመት ራሴ ነው። አሁን ሶስት አመት ይቀረዋል። ወርወር ከሶስት አመት በኋላ ነው እንግዲህ ያው ጠቅላይ ሚኒስትር መለስ ዜናዊ ለሚቀጥሉ ሶስት አመታት እንደሚቀጥሉ በማመን ማለት ነው ፓርላማ መረጣቸው ያው ሁላችንም እናውቀው ነው። እንግዲህ አቶ ስብሃት በጣም ነው ማመሰግነው ግን ከመስከረም አንድ በፊት አቶ መለስ ቢሮ እንደሚገኙ አቶ በረከት ገልጸዋልና በርግጥ ከመስከረም አንድ በፊት እናያቸዋለን? አቶ በረከት ያገኙት ኢንፎርሜሽን ምን ይሰራል? አቶ በረከት ኦፊሻል ስቴትመንት ስራው እሱ ነው። ባለፈው ተናገራችሁና አልሆነም አሁንም ላይሆን አይችልም። እኔ አለ ኢንፎርሜሽን ዳገኝ በረከት አላውቅም ትምህርቱ ስራ አይደለም ለማለት አልችልም። እንግዲህ ከዚህ ቀደም በቀናት ውስጥ ይመለሳሉ ብለው እውን ስላልሆነ ያሁኑ ግን ቁርጥ ይመስላል። ምክንያቱም ከመስከረም አንድ በፊት አቶ መለስ ቢሮ ይገኛሉ ነው ያሉትና እርሶ ይሄንን ሊያረጋግጡልን ይችላሉ ብዬ ነው። ይሄን ለማረጋገጥ አልችልም። በረከት ነው ያረጋግጠውና በረከት ይጠየቅ ይችላል። ስቴትመንት ግራ የሚያጋባ ስለሆነ ነው። በአንድ በኩል አቶ መለስ ከዚህ ዓለም በሞት ተለይተዋል የሚል ነገር አለ። አሁን ደግሞ በእናንተ በኩል በተለይ ደግሞ አቶ በረከት ከመስከረም አንድ በፊት የሚል ነገር ስላነሱ ብዬ ነው። የበረከት ስቴትመንት ስህተት ነው ትክክል ነው ለማለት ነው ስራ እየሰሩ ነው የሚል ነገር እና ይሄ እርስ በርሱ የተምታታ ነገር እንደው ለደጋፊዎቻችሁም ለተቃዋሚዎቻችሁ ምን መልእክት ነው የሚያስተላልፈው? ስለዚህ አሁን ያልካቸው እኔ ባላነበብኳቸውም ማን ምን እንዳለ ስለዚህ ማንኛቸው ትክክል እንደሆነ እኔ ልመሰክር አልችልም። ግን ጠቅላይ ሚኒስትር መለስ ዜናዊ እንግዲህ ወደ 67 ቀን እያለፈ ነው ከመድረክ ከጠፉና በአሁኑ ሰዓት ሀገሪቱን የሚመራው ማን ነው? ኢህአዴግ ድርጅቱ ነው፣ ገዢው ፓርቲ ነው። ግን ግለሰብ አሁን ለምሳሌ ጠቅላይ ሚኒስትር መለስ የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ናቸው። ያንንም ቦታ ማን ነው ያዘው? አሁን ተክቶ ይዘዋል እኮ ኃይለ ማርያም ከትናንትና ያመረቀው ለአርሚ ንግግር ሲያደርግ ነበረ። አሁን ኮንስቲቱሽናል ተክቶ ይሰራል ይላል። ተክቶ ይሰራል ኮንስቲቱሽናል ብለዋል ሳይሆን ተክቶም እየፈጸመ ነው ያለው። ተክቶ መስራት የጦር ኃይሎች ጠቅላይ አዛዥነቱን ይጨምራል። ተክቶ ማለት ተክቶ ነው። አቶ ስብሃት እንግዲህ የህግ ባለሙያዎች ጠቅላይ ሚኒስትሩ በሌለበት ጊዜ ተጠሪነቱ ለጠቅላይ ሚኒስትሩ ሆኖ እኮ ነው የሚሉ፣ ለፓርላማው ተጠሪ አይልም። አይ ተጠሪነቱ ተክቶ ካለ ያው ተጠሪነቱ ለፓርላማ ይሆናል። ህገ መንግስቱ ላይ እንደዛ ይላል። እንዲ አሁን ባለሙያዎቹ ሲናገሩም እንዳነበብ ነውም ጠቅላይ ምክትል ጠቅላይ ሚኒስትሩ ተጠሪነቱ ለጠቅላይ ሚኒስትሩ ነው የሚሉ። ምርመ የሚመስለ ኮሌክቲቭሊ ካቢኔው በሙሉ ግሪንግ ጠቅላይ ሚኒስትር ተጠሪነቱ ለፓርላማ ነው የቦዲ ያን ከከካ
እሱ እንደመለስ ተጠረነቱ ለፓርላማ ግን ባለፈው ርሶ ዶቼቬሌ ሬዲዮ ላይ ሽግግር ላይ ነን የሚል ነገር አንስተው ነበር ምን ለማለት ነው አላልኩም ሽግግር እስልጣን ሽግግር ምን አላላለሽ ምናልባት እንግዲህ አባባል ላይ ሊሆን ይችላል እንደዛ የሚል ነገር ስለሰማን ብዬ ነው አላልኩም የስልጣን ሽኩቻና የስልጣን ትግል እየተካሄደ መሆኑንም ነው በተለያየ መንገድ ሌላው ቀርቶ ዓለም አቀፍ ሚዲያዎችም እየዘገቡ እንጋፋዩ አታጋይና የቀርሞ ድርጅቱ ሊቀመንበር አቶ ስብሐት ነጋ ዛሬ ይህ ነው የሚባል ከፍተኛ መንግስታዊ ስልጣን ባይኖራቸውም በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ያላቸውና ይህ ነው የሚባል ተጽዕኖ የመፍጠር አቅማቸው ዛሬም የጎላ መሆኑ ይነገራል። ከኚህ አንጋፋዩ አታጋይ ጋር በአቶ መለስ ጤነት ዙሪያ ኢሳት ቆይታም አድርጓል። አቶ ስብሐት ነጋ ለቃለ ምልልሱ ፈቃደኛ በመሆናቸው ምስጋናችንን በማስቀደም ወደ ቃለ ምልልሱ እናመራለን። ሄሎ ሄሎ ጤናስጥልኝ ጤናስጥልኝ አቶ ስብሐት ጤናስጥልኝ ማለት ጤናስጥልኝ አቶ ስብሐት መረጃ ለማግኘት ፈልገን ነበር ከኢትዮጵያ ሳተላይት ቴሌቪዥን ነው እንደውለው መረጃ ስለምን ከሄደ ስለ ጠቅላይ ሚኒስትር መለስ ዜናዊ የተለያዩ መግለጫዎች እየወጡ ነውና አዲስ ነገር ካለ አሁን አገር ቤት ገብቷል የሚል ነገር ስለሰማን ነው ምን ስለሰማን አሁን ኢትዮጵያ አዲስ አበባ ገብቷል የሚል መረጃ ስለሰማን ይሄን ለማረጋገጥ ነበር አይመስለኝም የት ነው ያሉት በሁኔታ ላይ ነው ያሉት እንግዲህ አይበተላየ መንገድ ለሚዲያዎችም የተሟላ ነገር በመስጠት እርሶ ነው የተሚጠቀሱትና ማለት ኦፊሻል የሆነ የመንግስት የግድ ኦፊሻል መሆን የለበትም አቶ ስብሐት እንግዲህ አይበተላየ መንገድ እንግዲህ በቅርቡ ደግሞ አቶ በረከት ከአዲሱ አመት በፊት ስራ እንደሚጀምሩ ተናግረዋልና ይሄንንስ እንዴት ያውታል አላገኘሁትም እሱ ያው ኦፊሻል ስፖክስፐርሰን ስለሆነ ትክክል ሊሆን ይችላል እርሶስ አቶ መለስን አግኝተዋል በቅርብ ጊዜ ውስጥ? አልተገናኘንም። ማለት ከG20 ስብሰባ በኋላ አላገኘዋቸውም ማለት ነው? አልተገናኘንም። እንግዲህ በቅርቡ አቶ በረከትን ጨምሮ አራት ሰዎች ሄደው ብራስልስ ሄደው ነበር የሚልም ነገር ሪፖርተር ላይ ወጥቶ አንብበናል። ማለት አራት የመንግስት ባለስልጣናት ብራስልስ ሄደው እንደጠየቋቸው አሁን ደግሞ በቅርቡ ቢሮዋቸው ሆነው ስራ እየሰሩ መሆኑንም አዲስ አርማስ ላይ ተጽፏል። ቢሮ ገብቶ ስራ እየጀመረ ነው ይመስለኛል። ቢሮ ሳይሆን ቤታቸው ሆነው ስራ እየሰሩ ነው የሚል ነገር ኤስቢኤስ ለሚባል ሬዲዮ አቶ በረከት እንደተናገሩት ከአዲሱ አመት በፊት ስራ እንደሚጀምሩ አቶ መለስ ገልጸዋልና መስከረም አንድ ነው ወይስ ከዛ በፊት ነው ስራ የሚጀምሩት? እኔ ይሄ በረከት የገለጸው ነው ስለዚህ ነገር ነው ማውቀው ነገር የለኝም ያልኩት። እንግዲህ ትክክለኛው ነገር ምንድነው አቶ ስብሐት? መቼም እርሶ አንጋፋ የዋት መሪኖት በተለያየ መንገድ ይሄ ነው የሚባል ስልጣንም ባይኖሮት ሁኔታውን በቅርብ የሚያውቁ ሰው ስለሆኑ እንደው ምንድነው ያለው መረጃ? እኔ ቢኖረኝ መጀመሪያ የነበረኝ ኢንትረስት ካቶዝ ኢምፕሬሽን አካባቢ የነበረው ኢንፎርሜሽን የነበረኝ ኢምፕሬሽን ነው ኢዲዝንት ካም ትሩ። ስለዚህ አሁን እሱ ስተቷል እና አሁን አጣርቼ የማውቀው ነገር ስለሌለ እንትናም በሆን እንትንም በሆን አንጋፋም በሆን ምናምንም በሆን ያው የጠየቀኝን ለመመለስ በኢንፎርሜሽን ኤኩዊፕ ያለው እንዳሉት በቅርቡ ይመለሳል ያሉት ነገር አልተሳካም። እንግዲህ ጤናቸው ስላልተመለሰ ነው ማለት ነው? እኔ አልተሳካም ለሪዘንስ የስተት ሊሆን ይችላል ፖሲብሊ ነስበት። እርሶ ብቻ ሳይሆኑ አቶ በረከትም ይህንኑ ብለው ነበር ብዬ ነው። በቃ ዲዝት ሀፕን ሶርፎርስን ተጠቅሰዋል ማለት ይሆናል። አቶ መለስ ወደ ሀገር ቤት ተመልሰዋል እንዴ? አይመስለኝም። ኢንፎርሜሽን ያለኝም ግን አይመስለኝም። አይ እንደው ይሄንን ሀገር ቤት የሚታተሙ ጋዜጦች ለምሳሌ አዲስ አድማስ ቤታቸው ሆነው ከአራት ባለስልጣናት ጋር እየተገናኙ ስራ እየሰሩ ነው ብለው ስለዘገበ ብዬ ነው። ዘርዘር የማውቀው ነገር የለኝም ግን ትክክል አይመስለኝም። ግን አቶ ስብሐት አሁን በተለያየ መንገድ ባለስልጣናት እናንተም ስትሰጡት የነበረው መግለጫ በቅርብ ቀን የሚል ነገር ነበር ምላሽ አላገኘም። እንደገና ደግሞ ፎርቹን ጋዜጣ ተመለሱ አለ ሪፖርተር ውጭ ሀገር እየተዝናኑ ነው የሚል ነገር ተናገረ። አዲስ አድማስ ደግሞ አግቤተ